እኛ እንደማንኛውም ኢትዮጵያ ህዝብ ትግራይ ህዝብ ወንድሞቻችን ናቸው ከነሱ ጋር ያለ ግንኙነት ከዚህ በፊት እንደነበረው ነው የሚቀጥል እንጂ ምንም አይነት ይሻክራል ወይም የተለየ ነገር ይፈጠራል ብዬ ማምነው ነገር የለም በትክክል የፕሮፓጋንዳ ወሬና ዝም ብሎ የጠላት ወሬ መሆኑን ነው እዚህ ጋር መከላከያችን ምንም ከዚህ የበለጠ እንትን ቢመጣም ከዚህ የበለጠ ኃይል ያለውና ለወደፊትም የፈለገ ኃይል ማንኛውም የውጭ ወራሪም ሆነ የውስጥ ወራሪ ቢመጣ ማንኛውንም ኃይል መመከት የሚችል መከላከያ ኃይላችን እንዳለ ነው እኔ ማስቀምጠው እና የትግራይ ህዝብ በችግሩም አብረን ስንረዳ ይቆየና ስለዚህ የትግራይ ህዝብ ምንም ሌላ ነገር ያለ እንዳይመስለው ግን በእነሱ ስም የሚነግድ ቡድን አለ እሱ ቡድን ነው ዋና ነገር የኛ ታርጌታችን በትግራይ ህዝብ ይነግዳል በኢትዮጵያ ህዝብ ይነግዳል ድሮም ብሎም መከላከያ ሰራዊት ላይ ጥቃት አደረሰ ይሄንን ነገር ለመደምሰስ ነው ለነሱም የማይጠቅም ለማንም የማይጠቅም ቡድን ስለሆነ የትግራይ ህዝብ ህዝባችን ነው ኢትዮጵያዊ ነው በኢትዮጵያዊነቱ ደግሞ የትግራይ ህዝብ መኖር ይችላል እንደማንኛቸውም ብሔረሰብ እንደበፊቱ መረዳዳቱም ሁሉንም ነገር እንዳለ ሆኖ ማለት ነው የመጣን የትግራይ ህዝብ አይደለም ሌላ አካል ነው እነዚህ ነው እንጂ ህዝቡ ላይ የሚፈጠር ነገር የለም አሁንም አብረው እና ያሉት አንዳንድ ተጠልለው ተፈናቅለው የነበሩ ደንግጠው የነበሩ ከኛ ጋር ነው የሆኑት እኛ ነው የኛ ጋር ረሽን ነው እየተካፈሉ እየበሉ እየጠጡ ያሉት ስለዚህ ሌላው ህዝብም በዚህ ደረጃ ነው ማየት ያለበት የትኛውም ቦታ አዲስ ማያውቀው ሰራዊት ሳይሆን አውሮት የነበረ አውሮት ላይ መሽጉ ከቤቱ ሲኖር የነበረው ሰራዊት ነውና ብዙ አዲስ ነገር እንደሌለ ታሳቢ አድርጎ የበለጠ እንደውም መታገል ያለበት ወንዱሙንና እህቱን ለጨፈጨፈው ክደት ለፈጸመው ኃይል ነው መታገል ያለበት እኛን በተለየ መልክ ማየት የለበትም እኛም ስንታገል የትግራይ ህዝብ ከነበረበት ጭቆና ማላቀቅ ካልሆነ በስተቀር ሌላ ፍላጎትና ጥቅም የለም